የዘጻት መጽሐፍ ምዕራፍ 14 ቁጥር 10 ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ እነሆ ግብጻውያን ይከተሏቸው ነበር እነርሱ በታላቅ ፍርሃት ወደ እግዚአብሔር ጮሁ ልብ በሉ ያስጮዋቸው ምንድነው እ እስቲ ፍርሃት በሉ ድገሙና ፍርሃት በሉ አዎ እነርሱ ሙሴን እንዲያሉት በምድረ በዳ እንድንሞት ያመጣህን በግብጽ መቃብር ጠፍቶ ነው ማለት ኦሬዲ እንደሚሞት እኮ አይደለም እዛው እንደሚቀበሩ ወስነዋል ፍርሃት የሚገርማችሁ ሰዎችን ገሏቸው አይደለም ቀብሯቸዋል ኦሬዲ መሞታቸውን ሳይሆን ያሳቡ ያሉት እዛው እንደሚቀበሩ ስለዚህ አሁን ምርጫቸው ራሱ የመቃብር ቦታ ነው መሞታችን እንደሆነ እርግጥ እና ሙሴን ምን አሉት አንተ ቆይ ከግብጽ ያወጣህን እዛ የመቃብር ቦታ ጠፍቶ ነው አሉት ይላል እንቀጥል ቁጥር 12 በግብጽ ሳለን ተወን እባክህ ግብጻውያንን እናገልግል አላልንህም በምድረ በዳ ከምንሞት ግብጻውያንን ብናገልግል ይሻለን ነበር አሁን ከፍራት ወደ ምን ውስጥ ገቡ መሰላችሁ ወደ ጸጸት ወደ ጸጸት አሁን እነኚህ ሰዎች ግብጻውያንን ሲመለከቱ ምክንያቱም ታሪኩን እንደምታቁ ዘጻ መጽሐፍ ምዕራፍ 34 ከግብጽ ወጥተዋል ፋሲካን አርገው ነው ከግብጽ የሞቱት የሞት መልአክን እግዚአብሔር ከልክሎ ብዙ ድንቅና ተአምራት አርጎላቸው በመጨረሻ የግብጻውያንን በኩር ገሎ ባረዱት በፋሲካው በግ ምክንያት የሞት መልአክ የእስራኤላውያንን ቤት አልፎ በነጋታው ሆ ብለው ነው በደስታ የወጡት እሚገርማችሁ በደስታ ከወጡ በኋላ እግዚአብሔር ራሱ እየመራቸው እየሄዱ ያለ ውጡልኝ ሂዱልኝ ያለው ፈርዖን የጦር ሰራዊቱን በጠቅላላ አስተባብሮ አንድም እስራኤላዊ አይተርፍም ብሎ ከጀርባ ይከተላቸው ጀመር ይታያችሁ ከግብጽ የወጣው እስራኤላዊ ከትልቅ እስከ ትንሽ ነው እሚከተላቸው ፈርዖን ደግሞ በፈረስና በሰረገላ ፍጥነታቸው በፍጹም አይገናኝም የመጣባቸው ጠላት በፈረስ በሰረገላ የጦር መሳሪያ ይዞ ነው እነኚህ ሰዎች ደግሞ ህፃን አለ እዛ መካከል ትልልቅ ሰዎች አሉ አሮጊቶች አሉ ሽማግሌዎች አሉ የሚሄዱበት ፍጥነት ይታወቃል በርግጥ ከጀርባ የመጣው ፈርዖን እንደሚደርስባቸው አውቀዋል ለዚህም ነው የፈሩት ለዚህም ነው ሞታቸውን ሳይሆን እንደሚቀበሩ እርግጠኛ ሆነው ወደ ሙሴ መጥተው እኛ በግብጽ ያለን የምንቀበርበት ቦታ ጠፍቶ ነው አንተ በዚህ ምድረበዳ ላይ እንድንሞትና እንድንቀበር ያመጣን ብለው በሙሴ ላይ መጮ ብቻ አይደለም ኢቭን ተጸጸቱ ለምን ወጣን ብለው ግብጻውያን ብናገለግል ይሻለን ነበር ይሄ ደግሞ ከእግዚአብሔር ለነሱ ከነበረው ፕሮግራም አጌኒስት የሆነ ነገር ነው እግዚአብሔር እንደምታቁት ከግብጽ ያወጣቸው ለፈርዖንም ደግሞ ሙሴን መልእክታ ሲዞ ሲልቀው ያለው ነገር ምንድነው ህዝቤ ያገለግለኝና ያመልከኝ ዘንድ ህዝቤ ምን በለው ልቀቅ ይሄ የኔ ህዝብ ነው ብሎ ነው እግዚአብሔር ከግብጽ ያወጣቸው ያወጣቸው ደግሞ ምድረ በዳ ላይም ሊገላቸው ምድረ በዳ ላይም ሊያሰቃያቸው ሳይሆን በትክክል የነገራቸው ወተትና ማር የምታፈስ ምድር ለአባቶቻችሁ ቃል የገባሁት ምድር አለች ወደዛ ምድር ትገባላችሁ ከዛስ ታመልኩኛላችሁ ይሄ ነው የእግዚአብሔር ፕሮግራም ሚገርማችሁ ከጀርባ የመጣባቸው ጠላት ግን የእግዚአብሔርን ፕሮግራም አስረስቷቸው ወተትና ማር የምታፈሷ ምድር ጠፍቷቸው እግዚአብሔር ያለው ነገር ከውስጣቸው ሙጥጥ ብሎ አልቆ ወዲያው ተጸጽተው ምን እንዳሉ ታውቃላችሁ ምን ነው ባልወጣን ኖሮ ምን ነው ግብጻውያንን ብናገለግል ኖሮ ምን ነው ወደ ኋላ ተመልሰን ያንን ጭቃ እያቦካን ጡብ በሰራን ኖሮ ወደዛ ባርነት ብንመለስ ይሻለናል ብለው ከእግዚአብሔር ፕሮግራም ጋር እስከሚጣሉ ድረስ ነው ከጀርባ የመጣው ጠላታቸው እናንተ ፍርሃት ቀላል ያስለፈልፋል እንዴ?
هذا قبل جالونز وفرحة تبت عم يصل فلفة الفل. ممكن يا توم كده من دالكوا شو تعلات هاتشو يوم تعلو بفرسنا بس رجلانو بزالي رم يوم تعود تعلات يوم تعود تعلات تنانتنا باري أرجواتشو يزواتشو ينبرة አሁንደግሞ እሚገርማችሁ ከፈርዖን ቤት ጀምሮ እስከ ታችኛው ግብጻዊ ቤት ድረስ በኩር በኩር ሞቶባቸዋል ለበቀል የመጣ ጣላት ከዛ እንደምንም እንደው መቀማምለት በሚችሉበት መጠን ፍጥነት ጨምረው ህፃናቶቻቸውንም በይሆን እየጎተቱ እና አባባን እና ማማን አረባካችሁ ቶሎ ቶሎ በሉ ይያሉ ብቻ እየሄዱ ያለ እየሄዱ ያለ መንጋ ቢደርሱ ጥሩ ነው ከፊታቸው ኤርትራ ባህር አሁን እሮጣው የማያመልጡበት ጫፍ ላይ ደረሱ አሁን ያላችሁ እንደው ትንሽ ተስፋ ነበረች እኮ የማምለጥ እንደምንም ፈርዖን እየመጣ ነው ያለው ያስተውቃል ከሩቅ እየመጣ ነው አባራው ይጨሳል ምክንያቱም ፈረስና ሰረገላ ነው እየመጣ ያለው እና በተቻለ መጠን ህፃናቶቻቸውንም በሙሉ እንኮኮም አርገው ትልልቅ ሰዎችን በሙሉ እንደዚህም አክፈው እንደምንም እየተደጋገፉ እንደው ለማምለጥ ትንሽ እየተስፋ ነበረች እየሄዱ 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 ግን ሊያመልጡበት የማይችሉበት ከፊታቸው የኤርትራ ባህር ፍለፊት ደረሱ አሁን ፍራታቸው ሪል ሆነ ተጻጻቱ ምን ነው ዛ هيدن بابو كان نورو منو غبص عيان باغلغل نورو قالو انقتلوا قطر 13 ودا ملكته يمطاو نو شي اتغباچو يالون سو ايغبا نا وي يبلوت قطر 13 موسهم لهزبو ملسلاچو اتشبرو اندي يقلدال اندي موسى كفيت يرترا بال ازي عيناچن سر فرعون درسو እንዴ ሊጎበኝን እኮ አይደለም የመጣው ለጠየቃኩ ብርቱካንና ሙዚ የመጣ ሰው ሊገለን እኮ ነው የመጣው ሳንድዊች ሆነናል ከደረሰብን ይገለናል ከፊት ደግሞ የኤርትራ ባህር አለ ዋኝተን እንኳን ምናልፈው ጉዳይ አይደለም የትም መሄድ የማትችሉበት ሳንድዊች ሲቹዌሽን ይባላል እናንተ እንኳን ሳንድዊች ነው አመጣኩት አንዳንዴ ህይወት ሳንድዊች ውስጥ አስገባለች ወደፊት መንገድ የለም ወደ ጀርባ መንገድ የለም محل تغبال اطابقين وسط عند اللي تارغو متلو نجر ودا لاي نو مقامته دمو ميتايوم اندزا موسى من دارجو تاقالات ارات شبروا على اندوم صنتاچو قومو كذا من اندميلاچو سبو اغزيابير زاري يميارغلاچو متادق تاعلاچو ዛሬ የምታያቸውን ግብጻውያን ለዘላለም አታያቸው እግዚአብሔር ስለናንተ ይዋጋል እናንተ ያለባችሁ መታገስ ብቻ ያኛውን ትርጉም አንብብልኝ ባካችሁ ያኛው ቁጥር 14 እንስቲ ቶሎ በሉ እግዚአብሔር ስለናንተ ይዋጋል ከዛስ እናንተም ዝም ትላላችሁ አሜን ቆይ እኔ እኮ እግዚአብሔር አሰራል ዝም በማያስብል ሁኔታ ውስጥ ዝም ትላላችሁ እንዴ እኮ እርም ያስብል እኮ ሁኔታ ነው እንዴ ማደውልበት ቦታ እኮ የለም በዚህ ሰዓት አከስተጋ ወላ ጎትጋ ወላ ምናምጋ ማትሮጥበት ቦታ የለም እግዚአብሔር በእንደዚህ አይነት ሳንድዊች ሲቹዌሽን ምን ነው ይታካላችሁ እንዴው እናንተ ሱብ እናንተ ዝም ትላላችሁ ለምን ይሄ ውጊያ እናንተ አይደለም የኔ ነው ያወጣችሁ እኮ እኔ ነኝ አለ እግዚአብሔር ተዋክታችሁ ነው እንዴ ከግብጽ ወጣችሁት አይደለም ተዋክቶልን እንጂ ተዋክተን አልወጣን መንገድ መርቶን እንጂ መርጠን አልሄድን ራሱ መርቶን ያደረሰ እግዚአብሔር መቼም ዝም ብሎ ቀሽም ካፒቴን እንዳይመስል የት እንደሚመራ የት እንደሚወስድ በደንብ ያውቃል ይወለ ኤርትራ ባህር ጋር ሲያመጣቸው በሚገርማችሁ ኔታ መጻፍ ቅዱሳችሁን በደም ስታጠሉ ፈርዖን እንዲከተላቸው ልቡ እንዲነሳሳ ያደረገው ራሱ እግዚአብሔር በሚገርማችሁ ኔታ አርፎ የተቀመጠው ፈርዖን ውጡልኝ በማለዳ እንዳላያችሁ ያለው ፈርዖን እግዚአብሔር ተመልሶ በፈርዖን ልብ ምን እንዳመጣ ታቃል
زنبلة تلقاشوا ولا لو راسو كون إخبار مزافقون أصلاً أم بويدونا زنبلة تلقاشوا ولا إيه ولو قدر درجو تكتلات تونجارو إخبار راسو إخبار سبونسر أرجو تكتلات شو إندامل تدرس باشوارو كذا موسى ما نفرون يهون بديكو أنتي منو نينو بكورين قالوا إيه ولو نعراند باتنا أنتنا باري أرجيز قاش كشوسو وش إندي تعمل تونجارو برو يتور جنرالو تون بمولت أرانا إزاي الله جبس الله سراوي تون بدك لا لاست بابرو عون إيدن ندرس باشوارل ويتعمل سنة ما تاشوارل ويزوم ربنا قال لا شوارل برو إخزيابير يفرون لب أنسا استون دي كتلا شوارل رجع لا من كالكين ميس راوني أكلنا استيكن إيجار إخزيابير ميس راوني أكل برو آمين نوي إنينين بلانو يالغبان إنينين منغدو غراي غبان إنينين إخزيابير راسو غرا غبتو طالب ياسكوت إنجي إخزيابير بمرينتو إخزيابير بميس راو نغر إخزيابير بميادرغو بياندارو نغر تككلو إخزيابير يولي يتاريك يجيزي يهولو نغر إخزيابير بالبيتلو እንዴት ባለው ሁኔታ እንዴት አርጎ ማሰካካት እንደ ፐዝሉን እንዴት እንደሚሰራ ያቀዋል ምኑን ከምኑ ጋር አጋጠሞ ምኑን ከምኑ ጋር አገናኝቶ አንተን ከፍታ ላይ እንደሚያስቀምጥ አንተ አጣቀብ እግዚአብሔር ያቀዋል ምኑን ከምኑ እንደሚያገናኘው እግዚአብሔር ያቃል ምኑን ከምኑ እንደሚያሰካካ እግዚአብሔር ያቃል አንተ ነው ግራ የምትጋባው አንተ ነው የምትጮህ አንተ ነው ያዙ ይልቀቁ የምትለው እኔ በዬ አፈር ያቃሉ በዬ በህይወት መንገድ ላይ ميزو مچبطوات اچي سيناغا سيغاواني من ابو منو نيني چوكوت بلا تاك منو نيني چوكوت ميسراو لكا ياقال فرعونن سيامطاو سياسكتلو كفيت ايرترا بارغا سيمراچو ساندويتش سيچويشنو سيغبو اغزابير ما ياقنا يمسل ياقال انسو نو ما ياقوت لذي نو موسي اغزابير بموسي بكل نزل ارا ترقاغو ተረጋጉ calm down ተረጋጋ እንዶ ማትፍሩ እኔ ያደረኩት አለ እግዚአብሔር ግብጻውያንን ለዘላለም እንዳታያቸው ባንድ ድንገ ሁለት ወፍ መፍታስ መምታስ ይፈልግ እግዚአብሔር ኮይ ይችላል ኤርትራ ባህር ወስዶኮ በሰላም አድረው ቺል አርገው ቡና ተጠተው በጣት ኤርትራ ባህር ተከፍሎ ሜድ ኮይ ይችላል እግዚአብሔር ግን ጣላቶቻቸውን ሊበቀል ላንዴና ለመጨረሻ ጊዜ ጣላቱ ግብጻውያን እምሽክ ማረክ ሲፈልግ ጣራቸው አተገባቻለሁ ሰው ነገሩት እግዚአብሔር ምን እንደሚሰራ ያቃለ በሉት ምን ለማድረግ እንደፈለገ እግዚአብሔር ያቃለ በሉት አንተ ብቻ እግዚአብሔርን መነው በሉት አሜን ነው ወይ አምላካችን ጎበዝ ካፒቴን ነው بيت منجد موساد اندال لبت ياوكال بمن اينت منجد وستو بمن اينت منجد نگر اندب انيانو ماناك او اغزيابير ياك اوال trust him امنو بك امنو لازي كونو داويت بموت تلا مكاكل انكوان بيدال انتا كالا الفرم وان نو انتا منجد يون وان نو انتا وك وان نو كانتا غار يون ارى يسوس جيتان ስለዚህ እግዚአብሔር እንደዚህ ባላቸው ብሎኛል እንደዚህ አይነት ሳንድዊች ሲቹዌሽን ውስጥ ይገባችሁ እግዚአብሔር የማይሰማ ይመስላችሁ በጣም ግራ ገብቷችሁ ያላችሁ ከዚህም የተነሳ አንድ ፍራት አንድ ጸጸት ሚጫወትባችሁ ምን ነው አገልግሎት ባልጀመርኩ ኖሮ ምን ነው እሚል ጸጸት ውስጥ ወይኔ ሚል ፍራት ውስጥ ይገባችሁ ወዳጆቼ ስሙኝ እግዚአብሔር ማስተር ፕላኑን ያቀዋል እስቲ አሜን በሉ አሜን እንግዲያው ስሙኝ እስከ ዛሬ ድረስ የመራችሁ እግዚአብሔር ጦርነቱ የሱ ስለሆነ ይሄ ጉዳይ በድል ይጠናቀቃል አሜን እስቲ አሜን አሜን አተገባቻለሁ ነው ሰው እንትን ቢትለመጨረሻ ጊዜ ነገሩልኝ ይሄ ነገር ሲያልቅ የድሉ ባለቤት አንተ ነህ በሉት ሜዳሊያ መታጠልቀው አንተ ነህ በሉት እግዚአብሔር ምን መስራት እንዳለበት ያቀዋል በሉት አሜን ትላላችሁ ወይ እግዚአብሔር የታሪክ ባለቤት ነው እግዚአብሔር የታሪክ ባለቤት ነው እግዚአብሔር ለኛ አጋጣሚ የሚመስሉ ነገሮችን እግዚአብሔር ይተከመባቸዋል ባዘው አጋጣሚ ለኛ እንጂ አጋጣሚ ለእግዚአብሔር አይደል እግዚአብሔር በአጋጣሚ ይሰራል ለኛ ነው አጋጣሚ ምን ነው እግዚአብሔር ግን ምን ከምን መቀመር እንዳለበት ያቀዋል
سموني لما جرش أشيء نقدر يجون صلي على كبر الأخيار بيرو زاري على فرحات ندم بس أنا منو تام آه عندات رسوشي على فرحات أبي سكبو راسو من دنو ملك تعالى تجي أستي آمين أرى آمين لا من كالكين نقدر يو سايس فرقار تو سايور هذا قصو كارلهم أوكي من قدوم تورنا توم يسون إني نين بلول يعني نو بلول آمين نوي أنا نسوكو تقال يساتونيوت مالسوكو كزابير يكامان ميشانكو يمشانكو أتشون بسولو بسولة تعالو تيلا چرچوس ميشانكو أتشون بمولو ناس تلالن سولة كازاس هذا چه غاسيوتا أنت تراكوو دقامي چنگات اندي كوي يتعال كون نگر فلقا عمت دقامي دمو كزيبه ديزة تيران عرف رازرتو አንዳንድ ጊዜ እኮ ፈልገ ለተጨነቅበት ነገር እግዚአብሔርስ ምን ያርክ ፈልገ ማለት ታው ብሎ ጣል ብሎ መልክት ነግሩ ቃል መጥቶል በቃ ተነቃክተ እዚ ወንበር ካልሰበርኩ ብለ እዚች በር ላይ በጌታ በኢየሱስም ዛሬ ጠላችሁታል አሜን አታነሷትም አሜን እግዚአብሔር ስለናንተ ይዋጋል አሜን እናንተ ምን ተላላችሁ እ بس تكاري كذب ما بدو من تلا لاجو تلا ترى سو confused يونا عندي يونا نقدر أعرف من ديلا زب أهرو أراتم زب تلا تبني confused نبي تكا ليه أهرو أروته ها غير على جبهة أنت عندما ردوك يوسكونو يا لما ناوت تكام تونا برا آمين نو؟ آمين. استي آمين بلو. آمين. تاكال هامان كتل لكي أبساة جو نگره نو. هامان كتل لكي تبساة جو بنا نگر دي لغل لو اندي ميونة يووكا مردو كي سات. اي روارا تم سات. هامان سيو نو ميبس بطال. اني انتون اگرون راسو اندي ميكولا لفي مسلين. هامان سيو. كبر لغي تايو آمين اندزي اندتنورو تفكروا لاچوا آمين ايه يناانته نورو نو آمين اون ماورا يون ايماجينيشن اندا مسل امتنورو نورو نو هي آمين اتاغباچو يالو سو اغزيابير يتاريكم يغيزيم بالبيت نو بلولي اغزيابير يتاريكم يغيزيم انديت متتقم اندالبت يا قال بل آمين نو وي آمين يلاچو بقى overnight እግዚአብሔር ምን መስራት እንዳለበት እናንተ አነግሩት ታሪካችሁን ሊለውጥ ከፈለገ ታሪካችሁን ሊለውጥ ከፈለገ ሰው ማይሰራበት ለሊት ሊመርጥ ይችላል አሜን ቢሮ ማይገቡበትን ሰዓት መርጦ ይመጣል አንተ እኮ ጠዋት ቢሮ ገብተው ገና አለቃው ገብቶ 3 ሰዓት ሆኖ ገና ጻፊዋ ምናም ተላለ እግዚአብሔር ሲመርጥ ኢቭን ራሱ እነሱ ቢሮ ማይገቡበትን ሰዓት ሁሉ ይመርጣል አሜን ሊሰራ ከፈለገ آمين نوي آمين بقى يچلال كيتا مسكري يچلال من اينت ساندويتش سيتويشن وسط انغباچو علاق بمن اينت مكنيات يفرراچو بمن اينت اس مكنيات ييتصصتاچو اندال علاق گن اندزي اندتنورو ادلم يا اباتاچو فقاد او نغريو ياسفرال او نغريو كباد نو متالفوبت نغرگن اسو منگدون اجو لاي نه يالو آمين آمين نو እግዚአብሔር ይችላል አሜን ምን መስራት እንዳለበት እግዚአብሔር ይችላል አሜን አረ ኢየሱስ ጌታ እላችሁ በቃ በመርዶክዮስ ህይወት የሆነውም እንደዛ ነው በቃ ሞት ፍርድ የተፈረደበት የሆነ ቀን እኮ ተወስኗል ተቃላታ እነ መርዶክዮስ እኮ አንድ ሁለት ይያሉ የሚቆጥሩት እኮ የሞት ቀናቸው ነው ለምን ካልከኝ ሃማ ኦሬዲ የሞቱን ውሳኔ ንጉሱን አስወስኖት በንጉስ ቀለበት ታትሞ ቀን ሁሉ ወጥቶለታል በዚህ ቀን መርደክዮስ ብቻ ሳይሆን አይሁዳዊ በጠቅላላ እንዲሞቱ በዚህ ውሳኔ ውስጥ እኮ የሚኖር ሰው ነው ሃማ ማን ነው መርደክዮስ የሆነ ቀን ግን ሃማ ያንን ቀን ሁሉ መጠበቅ አልቻለም ታውቃለህ አክለፈለፈው እንደውም ማለት ዛሬውኑ
زاري ما هتها إكلي لي تانت نقدم مردوك يوصل أنت على التروال ولا مسكلا زكاج يوم سدس كند أنتي تروح سدس كند راسو ميزة سدس وراء سدس متر أزكاج إكلي لي تانت نقدم لي جمال يني قتة إكلي الله من كمان عند ميرغويا قال الله لك تز هامازا بيت سكمر أجزاير بيتا منجست كمرو جرسول كنغوسون كرفششتو نغوسو ماتا يومنا نغربيسا تو تايتنيام بيازي مولد بمسنكو تايتنيام واشنت بينا فولا تايتنيام دوبو بياشاشو تايتنيام جاكوزي بيغا بايتنيام غرا غبو نغوسو يز اندزان قرو نو ياكم من اندال راقال ندوم چرش كمزغبيت يونه مينبب نغر انطوال نغوس دمو بزي ليليت مندنو ميامرو غرا غباچو باريوچو راسو مزغبيت ينغوس مزغبي قلال اندي مسل من اندمياكل يا بيت شيلف اندي مسل ينغوس مزغب بطام تلق نو باريوچو غرا غبطاچو روتو مزغبيت مزغبيت ولو ولو انترال يتو نو منو سل بقى يني يازوال عند يدي يازو اغطابي مسل سيمزز يمردوكيو ستاريك سيمزز دنگت اينن اغطام اغزابير يتكمال بمي غرماچو نيتا ينبب تبال تفتو سينببلت ሁለት ሰዎች ንጉሱ ለመግደል እንደዚህ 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 አድርገው ከዛ መርዶክዮስ የሚባለው ሰውዬ ይሄን ነገር አውቆ ንጉሱን ከዚህ ግን አስመለጠ ቢል ታሪክ ተነበበ ለሊት ነው ከዛ ንጉስ ይጠይቃል ለዚህ ሰውዬ ምን አረጋችሁለት ምንም አሁንም እዛው ዘበኝነት ላይ ነው ያለው ቁጭ ብሏል ቁጭ ብሏል ለዚህ ሰውዬ ምንም አልተደረገም ለሊት ጭራሽ ንጉሱ የሆነ የሆነ ዘበኛ እዛ በር ላይ ያለ ዘበኛ ኬዝ አስጨንቆታል ጭራሽ ይሄን እግዚአብሔር ካልሰራ ማን ነው የሚሰራው በሚገርማችሁ ሁኔታ ከዛ በኋላ ማን አለ እሺ ቤተ መንግስቱ ሲባል ሃማሻ ለሊት አልነጋለት ብሎ ንጉሱን ሄዶ ሊያሰቀለው ቢተኛ እንኳን ከሰቀሰዋለሁ ብሎ ተክለፍልፎ ሲመጣ ሃማ ሲደርስ ንጉስ ሲጠይቅ ማን አለ ሲል ሃማ ገባሉታው ጥሩልኝ ጥሩልኝ አለ يقول ጣላታችሁን እንዲ ሰደቀው ሊያበላው ሲፈልግ እግዚአብሔር የሚጠቀማቸው አጋጣሚዎች አሉ። እስቲ አሜን በሉ። አሜን። ደስ የሚለው ጣላታችሁን እንዲ ቀብሮት እናንተን እንዲከፈስ ያረጋችሁ። አሜን። ያቀበታል ለሞሱን አሰራር። አሜን። ባካችሁ ጩሁና አሜን በሉ። አሜን። በቃ ተፈጠረው ይሄ ነው። ሃማ ንጉስ ጋር ሲቀርብ ሃማ ከመውራት በፊት ንጉስ ቀድማ ወራ። ሃማ አሎ አቤት ንጉስ ያከብሮ ዘን ለሚወደው ምን እንደሚደረገው አለ ሃማሻ ምን ይላል ውስጥ ንጉስ ከኔ በላይ ሃይማንን ሊያከብር ይችላል እኔ ነኝ አሁን ቤተ መንግስት እንግዲህ ወይ እንግዲህ ንጉስ መታከብረው ሰው ፈረስ ይዘጋጅለታል ያውም የንጉስ ካባ ይልበሳል ያውም የንጉስ ቀለበት ያርግ ያውም የንጉስ አለ ምን እኮ የቀረው እኮ ንጉስ ማረግ ነው ሰውዬው አይ ለራሲ ቆርሶ ያሳንሶ አይነት ማለት እስቲ ታያችሁ መርዶክዮስ ተጠርቶ ንጉሱ ምን ላድርግልህ ቢለው ምን ምን ይመስላችኋል መርዶክዮስ ራሱ ተጠርቶ እንደዚህ ምን ይመስላችኋል እንዶ ያ አንድ ጸሎት አለችው እንዶ ህዝብ ይንባክ አንጥፋ እቺ ሊጠይቅ ይችላል እንደዚህ እንደት ይጠይቃል አይ ታየቀም እቺ ምን ያለችው ማንጋ ነው አማጋ አማ መምጣት አለበት ወዛ ለሊት እቺ ራጋጣሚ እግዚአብሔር ይጣቀማል በሚገርማችሁ ሁኔታ ለካማ ይሄን ሁሉ ዘርዘሮ ሲያር በል አንድም ሳታስቀራ እዛ በር ላይ ያለው መርዶክዮስ አለ አይደል ለሱ አድርግለታል አያችሁ ሃማን የመጨረሻ አድቅቆ መርዶክዮስን ከፍ ሊያርክ ሲፈልግ እግዚአብሔር የታሪክ አጋጣሚዎችን ሰዓትን ይጠቀማል ፈርዖንን የኤርትራ ባህር ውስጥ ለመጨረሻ ጊዜ አስጠሞ ህዝቡን ማሻገር ሲፈልግ እግዚአብሔር ታሪክና ሰዓትን ይጠቀማል ስለዚህ እየገደላችሁ አይደለም እያከበራችሁ ነው አሜን አረ አሜን በሉ አሜን እያለቀላችሁ አይደለም እያለፋችሁ ነው ያላችሁት አረ አሜን በሉ አሜን ምስክርነታችሁ ቀርቦ አያለሁ አሜን ያለቀ ነገር እጃችሁ ይገባል አሜን እግዚአብሔር ስለናንተ ሰርቶ ጨርሷል አሜን እግዚአብሔር ስለናንተ ተነስተዋል አሜን አንድ ሰው ይጮና እግዚአብሔር ስለኔ ተነሳ ይላል ለመጨረሻ ጊዜ እግዚአብሔር ስለኔ ተነሳ እግዚአብሔር ስለኔ ተነሳ
ስለዚህ ከዚህ ማታ ጀምሮ ያለ ፍራት ትኖራላችሁ ዝም ብላችሁ ትኖራላችሁ በመረጋጋት ትኖራላችሁ አምላካችሁን ያወቃችሁ ትኖራላችሁ አንድ ሰው ከዚህ ቤት እንዳንበሳ ይወጣል ያለ ፍርሃት ይወጣል ባሸናፊነት ይወጣል በኢየሱስም የመንፈስ በእናንተ ላይ ይመጣል ይሄ ክብር በእናንተ ላይ ይመጣል አረ ኢየሱስ ጌታ